በጎበኙበት ወቅት ኤርትራውያን ስፖርተኞች ደማቅ አቀባበል ካደረጉላቸው መካከል ተጠቃሾች ናቸው። ታዲያ ግጭቱ የሁለቱን ሀገራት ሕዝቦች አለያይቶ ቢቆይም ስፖርት ግን ስፖርተኞችን አላለያየም ይለናል የዮናስ ተሾመ ተከታዩ ዘገባ። የሁለቱ ሀገራት ድንበር ለ20 ዓመታት ዝግ ሆኖ ቢቆይም ስፖርተኞቹን ግን አላራራቀም ስፖርቱ። የሁለቱም ሀገራት ስፖርተኞች በዓለም አቀፍ መድረክ በተገናኙ ቁጥር አብረው ጥሩ ጊዜን አሳልፈዋል። ድንበሩ ሳያግዳቸው የሆድ የሆዳቸውን አውግተዋል። ከልብ የመነጨ ፍቅርና መፈላለግን በፎቶግራፍ አስቀርተውታል። በደም መተሳሰራቸውን ቀልባቸው ያውቃልና አንቺ ትብሽ ተባብለውበታል። በአትሌቲክሱ ኤርትራውያንና ኢትዮጵያውያን አትሌቶች ስፖርታዊ ጨዋነትን ብቻም ሳይሆን ከዛም ባለፈ ወንድማማችነታቸው ባገኙት የስፖርት መድረክ ሁሉ ገልጸውታል። ግንቡን አፍርሰው የፍቅር ድልድይ የገነቡት ዶክተር አብይ አህመድ አስመራን ሲረግጡም የቀድሞው ኢንተርናሽናል ዳኛ ተስፋዬ ገብረ ኢየሱስና የሶስተኛው አፍሪካ ዋንጫ ባለውለታዎች በአስመራ ጎዳና በመገኘት ጥልቅ ፍቅራቸውን ገልጸውላቸዋል። የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች ነጋሽ ተክሊት ያስተዋውቃል። ከአስር ዓመት በላይ የኤርትራ ብሔራዊ ቡድንን ያሰለጠነው የቀድሞ የሴካፋ ባለውለታ ነጋሽ ተክሊት በአንድ ወቅት ከስፖርት አሜሪካ ጋር በነበረው ቆይታ የአዲስ አበባን ትዝታው እንዲህ ሲል ነበር የገለጸው። አዲስ አበባ ደግሞ ጥሩ ጊዜ አሳልፋለሁ ስመለስ። ያኔ ጥሩ ስም አለ። ከጨዋታ በኋላ ደግሞ የሆነ ቦታ ወጣ እንላለን፣ ብዙ ገል ፍሬንዶች ምናምን። ያ ትዝታ ወጥተን መቼ እንመለሳለን ነበር ምለው። መቼ ነው ኢትዮጵያን ኤርላይን መጥቶ የሚወስድን ነው። አውጥቷል። ከኛ በኩል ነጋሽ ተክሊት የመጀመሪያውን ምት ለመምታት በዝግጅት ላይ ነው። ነጋሽ ግቧን እንደሚያስቆጥርም ተስፋ እናደርጋለን። ከ31 ዓመት በፊት በ15ኛው የመካከለኛውና ምስራቅ አፍሪካ ኢትዮጵያ ዚምባብዌን አሸንፋ ሻምፒዮን ስትሆን በፍጻሜ ጨዋታ የመጀመሪያውን ፍጹም ቅጣት ምት ነጋሽ ተክሊት ነበር ያስቆጠረው። ብራቮ ነጋሽ! ነጋሽ ደግሞ የመጀመሪያውን ግብ አስቆጥሯል። ተስፋችን ለምልሟል። ግሩም የኛ ልጆች! ነጋሽ በቀኝ ክንፍ አሳይቶ የግቡን አግዳሚ ብረት በማስመጣት ግሩም የሆነች ግብ አስቆጥሯል። ነጋሽ ተክሊት። በኢትዮጵያና በኤርትራ መካከል ተቋርጦ የቆየው የስልክ መስመር ዳግም በመከፈቱ በርካታ ቤተሰቦች እየተደዋወሉ ነው። ሙሉጌታ ተስፋዬ በዚህ ጉዳይ ላይ የመቀለ ነዋሪዎችን አነጋግሮ ተከታዩን ዘገባ አዘጋጅቷል። ሳቤላ ክፍለ ሚካኤል ከ2 ዓመታት በፊት ነበር ከባለቤቷ ጋር ለመኖር ከኤርትራ ወደ ኢትዮጵያ የመጣችው። ሳቤላ በኢትዮጵያ ያላትን ሕይወት ጥሩ የሚባል ቢሆንም ግን ለ2 አስርተ ዓመታት ከመላ ቤተሰቦቿ ጋር ተለያይታ በናፍቆት ኖራለች። እንኳን ለ20 ዓመት ይቅርና ለ20 ቀን እንኳን መለያየቱን ይከብዳል። ያም ሆነ ግን እግዚአብሔር አንድ ቀን ይኖራል ወይ በውጭ አንድ ጊዜ ከወንድሜ ጋር ተገናኘሁና የእውነት ሳቤላ ነሽ አለኝ። አዎ አሮን፣ እግዚአብሔር ይመስገን። አሁን እንደዚህ በቃላት ከተገናኘን እግዚአብሔር ፍቃድ ሆኖ ደግሞ አንድ ቀን እንገናኛለን ያለ እና ይህም ቀን ደግሞ ሆነ። እግዚአብሔር የተመሰገነ ይሁን። እንደ ሳቤል ላይ ያሉት የማሳይ ታሪክ ያላችሁ በርካታ ኢትዮጵያውያንና ኤርትራውያንም በናፍቆት ሲብሰለሰሉና የጥላቻ ድንበር ፈርሶ ወንድማማች ህዝቦች ዳግም የሚገናኙበት ጊዜ ሲናፍቁ ኖረዋል። ወንድምህን እዛ ቀርቶ ለብቻህን እዚህ ስትሆን ይከፋል፣ ይሰማሃል። እንደዚህ ጋር ማለት ነው ለማንም ማለት አንድ ወንድም ወይም ቤተሰብ ተቸግሮ ወይም ታሞ ማትደርስበት አጋጣሚ ሲደርስ ይሰማል እና በጣም መጥፎ ሰዓት መጥፎ ጊዜ ነው ያለፍነው ማለት ይችላል። ሳቤላ በኤርትራ በነበሩ የቤተሰቦቿ የሀዘንም ሆነ የደስታ ጊዜያት ሳትካፈል የእናቷን ሞት ጨምሮ በርካታ ነገሮች ተቀያይረዋል። የቤተሰቦቿ የደስታ ጊዜያት እንድትጋራ የሚላኩላት ፎቶዎች እንኳን ወደ 3ኛ ሀገር ተልከው ነበር የሚደርሷት። እዚህ ወድ ሐወይ ዝተመርዓወ ተመረቀ ምሰድዩ ምስሓወዩ። ይህንና መሰል ታሪኮች ለመቀየር ሁለቱም መንግስታት ባሳዩት መቀራረብ ጠቅላይ ሚኒስትር ዶክተር አብይ አህመድ ድንገት አስመራ ተገኝቷል። ብዙዎች ያልጠበቁት አንዳንዶቹም ለማመን የተቸገሩበት እንደነበር ይገልጻሉ። እንደዚህ አይነት ይሆናል ብዬ አስቤው አላቅም። ሁሌ በህልሜን እሄዳለው፣ ከቤተሰብ ጋር አገናኛለው። ስነጋ ግን ህልም ነው እና አሁን ግን እግዚአብሔር የተመሰገነ ይሁን ያንን ቀን እኔ
እኔ እንጃ አላመንኩም። በቃ እኔ እንጃ የሚይዘው የሚጨብጠው ነው የጠፋብኝና እግዚአብሔር የተመሰገነ ይሁን። እንደዚህ ይሆናል የሚል ግምትም አልነበረኝም ጭራሽ። በቃ ይሄን ነገር እንዲያውም በአጭር ሰዓት በአጭር ጊዜ እንደዚህ ይሆናል እንደዚህ ይመጣል የሚል ግምት አልነበረኝም። እንዲህ ልክ በአስመራ ቴሌቪዥን እንደዚህ ሆኗል ብሎ እየረጥኩኝ ሂጄ ወደ ቴሌቪዥን ሳይ በጣም ነው የገረመኝ። በጣም ነው ደስ ያለኝ። በጣም ነው የተደሰትኩ። ልክ በቃ እኔ ወደ ከነሱ ጋር ተጉጄ እዛ ያሉት ቤተሰቦችን ያገኘው ነው የመሰለኝ። በቃ ዶክተር አብይ ዶ ይህንን ያደርጉት ነገር በጣም እኛ ደስተኞች ነን። ሰላም ሰላም፣ መቼም በጣም ሁሉም ሰው ሰላም የሚፈልገው ነገር ነው። በቃ በጣም ከባድ ነው ለመግ የሀገራቱ የስልክ መስመሮች በመከፈታቸው ብዙዎች በአካል እስኪገናኙ ድረስ በስልክ ናፍቆታቸውን ለቤተሰቦቻቸው እየገለጹ ይገኛሉ። እጅ ግን ዳር እጅ ግን ኮሚድ ገምኒ ናብ ሰላም አትዋለይ አማይ ቀደምና ንኾናለን አይና አይድ ገምኒ ዳር እጅ ዳንታ ይገርና ለወደፊቱ ይሻሻላል የሚል ግምት ስላለኝ አልተገናኘሁም እስካሁን ድረስ። እንደሚገናኝ ግን ተስፋ አደርጋለሁ። የኢትዮጵያ አየር መንገድ በቅርቡ ወደ አስመራ በረራ ይጀምራል መባሉም ቢያስደስታቸውም ከውጭው አንጻር የባስ ትራንስፖርት ቶሎ ቢጀምር መልካም ነው ብለዋል። በባስ እንደ ዶሮው እንደየአቅሙ ደርሶ ከቤተሰቡ ጋር ቢገኛን ጥሩ ነው እላለሁ። ያው እድሉ ሲከፈል ያው ደርሼ እመጣለሁ፣ ቤተሰቦቼ ለማየት እሄዳለሁ። ያው አሁን በቅርቡ ቢከፈት በተለይ እኛ በዚህ መቀለ ባለንበት ማለት ነው፣ በዚህ ቅርብ ስለሆነ በዚህ ቢከፈት እኛ ደርሰን እንድንመጣ። ለኢቲቪ ዜና ሙልጌታ ተስፋዬ መቀለም። በኢትዮጵያና በኤርትራ ግንኙነት መደስታቸውን የሐረር የእንጅባራና የሐዋሳ ከተማ ነዋሪዎች ገለጹ። ከየከተሞቹ የመንግስት ኮሚኒኬሽን ጉዳዮች የደረሰን መረጃ እንደሚከተለው አስተያየቶች ይቀርባሉ። ላለፉት 20 ዓመታት እስካሁን ሁለት ወንድሞቼን አላያቸውም። እናቴን አንዴ ማየት አጋጣሚ ገጥሞኛል። የዓለም አቀፍ ቀይ መስቀል ማህበር የሆነ ደብዳቤዎችን ማገባበት ጀምሮ ነበር፣ ግን ያ ደብዳቤ የሚደርስልኛ እሷ ከጻፈችው ከስድስት ወር በኋላ እኛ ከጻፍነው ከስድስት ወር በኋላ። ምናልባት ሌላ ነገር ይሄ ነገርም አጋጣሚ ሆኗል። አባቴ ለእሷ የጻፈው ደብዳቤ እሷ ጋር ሳይደርስ አባቴ ሞተ። ይሄ እንደዚህ አይነት ፕሮሽኖች ነበሩ እና ይሄ ነገር በመፈጠሩ እንግዲህ አባቴ ሉዝ አድርጓል። ይሄን ነገር ሳይ በጣም የሚሰማኝና በጣም ትናንትና የተሰማኝም ትልቁ ነገር ይሄን ነገር ሳይ ሞቱ በጣም ያሳዝናል። በአጭር ጊዜ ስምምነት ይደርሳሉ ብዬ አላሰብኩም እና በጣም ነው ደስ ያለኝ። ባለቤትን እሷ ነው እንትን ያለን በ90 ነው። ከዛ ቀን ጀምሮ እስካሁን አንዳንዴ በቀይ መስቀል በእንደዚህ ነው የምንገናኝ ነበር። ሁለት ልጆች አሉ። ሁለቱም እንግዲህ የሚታወቅ ነው። ብቻ ማሳደግ ከባድ ነው፣ ከባድ ነው። የአዲስ ቅዳም ህዝብ የሚያውቀው ነው። ሁሉም እኩል ነው ያዘነ ከኛ ጋር። አሁንም እንትን ሲልም እየደወሉ እንኳን ደስ አለ እያሉ ደስታውንም እኩል እየተጋሩ ነው ያሉት። ልክ የዛን ቀን እንዳየ ነው በጣም ደስ ብሎኝ ነው የደወልኩት እና ተገናኝተናል። ደስ ብሎኛል። እኔ የተለያየሁት ያው ባለቤቴ ጋ ነው። ለ19 ዓመት ነው ተለያይተን የቆየ ነው። እንግዲህ ከዚህ በኋላ ደግሞ በእግዚአብሔር ፈቃድ ልንገናኝ እንችላለን ማለት ነው። ከዚህ በፊት ለዘመናት የቆየ እጅግ የሚወራረስ ባህልና ወግ ያላቸው ህዝቦች በመሆናቸው አሁን ላይ የሁለቱ ህዝቦች በጋራ መሆን በጣም ከፍተኛ ለእድገቱ አስተዋጽኦ አለው። ለምን ቢባል ዛሬ ባለንበት የዓለም የገበያ ስርዓት ውስጥ ሁለቱ አገሮች በባህል የሚኖራቸው ቁርኝት በምርታቸው ሽግግርና በምርታቸው የአንዱን ምርት አንዱ በመጠቀም ረገድ ከፍተኛ ተዋጽኦ አለው። ሌላኛው እንደ ምስራቅ አፍሪካ ሁለቱ ሀገሮች ጎረቤት ሀገሮች ናቸው እና በክፉም በደግም ተሳስረው ሁለቱ በመደጋገፍ የሚያመጡት የኢኮኖሚ ፋይዳ ከልዩነቱ ይልቅ የበለጠ ጠንካራ ጥንካሬን ያመጣል ብዬ ስለማስብ እኔ በእውነት ደስተኛ ነኝ። በጣም የኢትዮጵያ ህዝብም ሆነ የኤርትራ ህዝብ ተለያይቶ መኖርን እንደማይፈልግ ነው የተረዳሁት እና በጣም ነው ውስጤ የተደሰተው። ምክንያቱም ይሄ በሰዎች ሳይሆን በእግዚአብሔር ጊዜ የሆነ ነገር ነው። የእግዚአብሔር እጅ ነው ይህንን ያደረገ። ምክንያቱም ሰዎች ከሰዎች ላይ ተለያይቶ አባት ከልጅ ሚስት፣ ባል ተለያይቶ መኖር ከባድ ነገር ነው። ያንን ከባድ ነገር እግዚአብሔር ጊዜውን ቆጥሮ ያው በሰዓቱ ውብ አድርጎ እንደገና አገናኝቶናል። በጣም ነው ደስ ያለኝ። ወንድማማች ተራርቀው የነበሩት ተሰባስበው ሲሳሳሙ ሲፋቀሩ ማየት ትልቅ እርካታ ነው የሰጠኝ። በእውነት
ይህንኑም ደግሞ ተመልሶ በኢትዮጵያ ህዝብ መካከል የሚደረግ ፍቅር እየጎላ እንዲሄድ ማድረግ የቻሉትንም ጠቅላይ ሚኒስትር ዶክተር አብይን በበለጠ ተደስቼባቸዋለሁ። ፕሮግራሙ ግን ስከታተል ነበረ እና እኔ እንደዚህ ያለ ፍቅር እንዳለን ያው በጣም ተረድቻለሁ። እጅግ በጣም ደስ ብሎኛል። ኤርትራ ህዝብ እኮ ዋንተ አማርኛ ሲናገሩ ሰምተናል። ለካ ወንድሞቻችን እንደዚህ አድርጎ ሲቀበል ለ30 ዓመት ለ20 ዓመት ችግር ውስጥ ነበረ ሰው ረስቶ ይህንን ሲያደርግ ለመጀመሪያ በዓለም ላይ ይህንን ሲሆን አይቻላል። አዎ የእሳቸውን መምጣት እርካታችን ነው። ይህ ደግሞ የበለጠ የሚያስተሳስረን እርምጃ ሆኖ ይገኛል ብዬ አምናለሁ። ኤርትራው ፕሬዚዳንት ኢሳያስ አፈወርቂ ወደ ኢትዮጵያ ሲመጣ ያው እዛ ካየነው በላይ አቀባበል እናደርግላቸዋለን ብዬ ነው እኔ የማስበው። ለዚህ ፍቅር ለዚህ አንድነት ያበቁንን ጠቅላይ ሚኒስትራችን ዶክተር አብይ አህመድን ሳላመሰግን ማለፍ አልፈልግም። እንደ ማንኛውም አንድ ኢትዮጵያዊ ከጎናቸው ነኝ። እስከ መጨረሻው ከጎናቸው ለመሆን ዝግጁ ነኝ። የኢትዮጵያና የኤርትራን የጠነከረ ወንድማዊ ግንኙነት የሚያሳዩ የተለያዩ ተቋማት አዲስ አበባ ላይ ይገኛሉ። ከነዚህ ተቋማት መካከል ከ1990ዎቹ በፊት ዲፕሎማሲያዊና ሌሎች ግልጋሎቶችን ሲሰጥ የነበረውና ስታዲየም አካባቢ የሚገኘውን የኤርትራ ኤምባሲን መጥቀስ ይቻላል። ኤምባሲው ከ10 ዓመታት በላይ ተዘግቶ የቆየና ከ2001 ዓ.ም ጀምሮ ደግሞ የኢትዮጵያ ወጣቶች ፌዴሬሽን ጽህፈት ቤት ሆኖ ሲያገለግል የነበረ ቢሆንም አሁን ተመልሶ ለኤርትራ በኤምባሲነት እንዲያገለግል እድሳት እየተደረገለት ይገኛል። አልአዛር ተረፈ ያዘጋጀውን ዘገባ እንከታተል። የሻከረ ወንድማዊ የደምና የስጋ ግንኙነታቸውን ለማለስለስ ኢትዮጵያና ኤርትራ ተስማምተዋል። በቅርቡ ወደ አስመራ ኤርትራ ያመሩት ጠቅላይ ሚኒስትር ዶክተር አብይ አህመድም ይህንኑ የቤት ስራ ተወጥተው ነው የተመለሱት። ሁለቱ ሀገራት ግንኙነታቸውን ከማለስለስ ባለፈ በዘርፈ ብዙ ጉዳዮች ተቀራርበው በትብብር ለመስራት መስማማታቸው የሁለቱንም ሀገራት ዜጎች ያስደሰተ ትልቅ ሀገራዊ አጀንዳ ነው። ምናልባትም ይህ ጉዳይ ከሁለቱ ሀገራት ባለፈ ለመላው አፍሪካ ብሎም ለመላው ዓለም ጭምር የሚበጅ እንደሆነም በሰሜኑ የኢትዮጵያ ክፍል አካባቢ ተወልጄ አድጌያለሁ ያሉን የ63 ዓመቱ አዛውንት እንዲህ ባለ መልኩ አጫውተውናል። ስሜ ኃይለ ስላሴ ገብረ እግዚአብሔር እባላለሁ። ትውልድ አገሬ ትግራይ አድዋ አውራጃ ነኝ። እንግዲህ በኢትዮጵያና በኤርትራ ድሮ ቀደም ብለንም በፍቅር በሰላም ኢትዮጵያና ኤርትራ አንድ አካል አንድ አምሳል ነው መሆናቸው መጠን ኤርትሪያ የከት ኢትዮጵያ ማህፀን የወጣች ናት። ኢትዮጵያ ከአፍሪካ እንደወጣች በአፍሪካ ክፍለ ዓለም እንደምትገኝ ኤሪትሪያ ማለት ኢትዮጵያ ማለት ናትና የተሰማን የነበረው ሀዘንና ውስቁልና በጣም የሚያሳዝን ነበር። አሁን ግን ከጌታ የተላከ ይሁን እነዚህ መንግስቶቻችን እጅና ጓንቱ ሲሆኑልን ቀዳማዊ ሚኒስትር ዶክተር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ እንዲህ እጅና ጓንቱ ሆነው ለዓለም መርአያ ለኢትዮጵያ መርአያ ቀርቶ ለዓለም መርአያ መሆናቸው በጣም የተሰማን ደስታ ወሰን የለውም። ደስ ብሎናል። ደስ ያላለው የለም። ሳንበላ ጠገብን፣ ሳንጠጣ ረካን፣ ሳንለብስ ሞቁንና አዎ ማለት ሰባት ዓመት የተቆበሩ ከጉንበት ሀያ እስከ 90 ዓ.ም የሁለቱን ሀገራት ህዝቦች ወንድማዊ ታሪካዊ የሚሆነው ትስስር ሊያጠናክሩ ሊያሳዩ የሚችሉ በርካታ ነገሮች እዚህ አዲስ አበባ ከተማ ላይ ይገኛሉ። ለምሳሌም ያህል ኤርትራ ሆቴልን፣ አሰብ ሆቴልንና ሌሎችም ስያሜ የተሰጣቸውን አካባቢዎች መጥቀስ ይቻላል። ይህ እኛ የተገኘንበት አዲስ አበባ ስቴዲየም አካባቢም ከ1990ዎቹ በፊት ኤርትራውያኑ ያዘወትሩበት የነበረ ቦታ እንደሆነም ይነገራል። ምክንያቱ ደግሞ የተለያዩ ግልጋሎቶችን የሚያገኙበት የኤርትራ ኤምባሲ እዚህ አካባቢ እዚህም ቦታ ላይ ይገኝ የነበረ በመሆኑ ሳቢያ ነው። ይሄ የመጀመሪያ ቀደም ሲል የወጣት ማህበር በደርግ 17 ዓመት ሙሉ ወጣት ማህበር ነበረ፣ አይወማ ይባላል። እንደገና ከዛ ያኛው የስርዓቱ ሲቀየር ኢህአዲግ መንግስትነት ሲይዝ የኤርትራ ኤምባሲ ተሰጥቷቸው ተሰይሞ በኤርትራ ኤምባሲ ሲወጡ ሲገቡ ገበያችን ስንገባይ ስንለዋወጥ እኛም ወደ እነሱ እነሱም ወደዚህ እየመጣን ለሰባት ዓመት ሙሉ ተቀመጥን። ይሄ ኤምባሲ ዙሪያው በሙሉ ያሸበረቀ ልጆች፣ አዋቂዎች እየመጡ እየተዝናኑበት ስንት ብሔር ብሔረሰቦች መጥተው እየተዝናኑበት ኤምባሲ ይኸው በሙሉ አደባባዩ ልዩ ነው የነበረው።
ከ1990ዎቹ በፊት የኤርትራ ኤምባሲ ሆኖ ሲያገለግል የነበረው ይህ ቦታ በደርግ ዘመነ መንግስት ጋቢዮቴት ኢትዮጵያ ወጣቱ ጽህፈት ቤት ሆኖ ሲያገለግል ነበረ። ታዲያ ይህ ኤምባሲ ምናልባትም ከ1990 ጦርነት በኋላ ለ10ና ከዚያ በላይ ዓመታት ተዘግቶ የቆየ ቢሆንም ከ2001 ዓመተ ምህረት ጀምሮ የኢትዮጵያ ወጣቶች ፌዴሬሽን በጽህፈት ቤትነት ሲገለገልበት እስከ ዛሬ ድረስ ደርሶ ነበረ። አሁን ግን ሁለቱ ሀገራት ስምምነት ላይ መድረሳቸውን ተከትሎ ወደ ኤርትራ ኤምባሲነት ዳግም እንዲመለስ የተለያዩ ስራዎች በመከናወን ላይ ይገኛሉ። ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን፣ የበኩላችንም እንወጣለን። ህዝቢ ኢትዮጵያ ድልየት ምስኒት ምስ ኤርትራ ሓድሽ ምዘ ይኮነ ንሁሉ ኩነታት ብቐጥታን ብዕምቆትን ክንፈልጦም ቀጻሊ ውጥን ስራሕ ምእንቲ ክንነድፍን ንኡ ናብ ኣዲስ ኣበባ ንረግስ ኣለና። በታሪካዊ ቀን የተነገረ ታሪካዊ ዜና አድርጌ ነው የምወስደው። ለኢትዮጵያ ህዝብ፣ ለኤርትራ ህዝብ ትልቅ ምስራች ነው። የዛሬው ቀን ጥቁር መጋረጃ መቀደዱን ያሳያል። አንድ የሚያሳዝን የታሪክ ምዕራፍ ዘግተን ወደ አዲስ ምዕራፍ ገብተናል የሚል እምነት አለን።